ሰሞኑን እንፈረንሳው ጋዝጠኛ ትግራይ የረሃብ ምድር በሚል ርዕስ በትግራይ የተፈጸሙ ወንጀሎችን የሚያጋልጥ ዶክመንተሪ ይፋ አድርጓል። ዶክመንተሪው ከመዓል እስከ ተምቤን ከተምቤን እስከ አክሱም በረሃብ አለንጋ እየተገረፈ ያለው የትግራይ ህዝብ ቃይ በተወሰነ መልኩ ለዓለም ያጋራ ነው። ፋሽስት የአብይ ቡድን በጣለው ክልከላ ምክንያት የሚላስ የሚቀመስ ያጣው የትግራይ ህዝብ የጫካ ምግቦችን ለመመገብ መገደዱን ያሳያል። ባለም አቀፍ ጫናዎች የተወሰነ የእርዳታ እህል መግባት ቢችልም ፋሽስቱ ሆነ ብሎ በፈጠረው የነዳጅ ክልከላ እርዳታው ወደ ህብረተሰቡ ማከፋፈል እንዳልተቻለ የትግራይ መንግስትና ሌሎች ዓለም አቀፍ ተቋማት በተረጋጋሚ ሲገልጹ ቆይተዋል። የእንግሊዝ ፓርላማ አባል ዴቪድ አልተንም በትግራይ ህዝብ የተፈጸሙ ጄኖሳይድ ወንጀል በብዛት ካወገዙትና ከተቃወሙ ሰዎች መካከል አንዱ ናቸው። አሁንም ፈረንሳዊ ጋዜጠኛ ሰሞኑን ትግራይ የረሃብ ምድር በሚል ርዕስ ያሰራጨው ዘገባ ምክንያት አድርጎ በእንግሊዝ ፓርላማ ባደረጉት ንግግር የትግራይ ህዝብ ሆነ ተብሎ የማስራብ ስራ እየተሰራ ነው ብለዋል። It's about the deliberate starvation of the people of Tigray, which, my lords, is a war crime. በትግራይ ህዝብ ሆነ ተብሎ የማስራብ ስራ እየተሰራ ነው ያለው። ይህ ደግሞ የጦር ወንጀል ነው። ከስድስት ሚሊዮን በላይ ህዝብ በከባና ክልከላ ውስጥ ነው ያለው። የሩሲያና የዩክሬን ጦርነት ደግሞ ሁኔታውን እንዲባባስ እያደረገው ይገኛል። ትግራይ በአሁኑ ጊዜ ሁሉም መሰረታዊ አገልግሎቶች ተዘግቶባት አስከፊ ጊዜ እያሳለፈች ነው ያሉት ዴቪድ አልተን በኢትዮጵያ ሰላም ሊመጣ የሚችለው በትግራይ ህዝብ ላይ የጄኖሳይድ ወንጀል የፈጸሙ አካላት ተጠያቂ ሲሆኑና ተበዳዮች ፍትህ ሲያገኙ ብቻ ነው ብለዋል። ስለሆነም በትግራይ ህዝብ እየተፈጸመ ያለውን ጄኖሳይድ ማስቆም አለብን ብለዋል። Tigray is without electricity, internet, banking services and medical supplies. ትግራይ በአሁን ጊዜ ሁሉም አይነት መሰረታዊ አገልግሎቶች ማለትም የስልክ፣ የመብራት፣ የኢንተርኔትና የመድኃኒት አቅርቦት የላትም። ፈረንሳዊ ጋዜጠኛው ያጋለጠው ዶክመንትን ጨምሮ በርካታ ግፎች በትግራይ ህዝብ ላይ መፈጸማቸውን የሚያረጋግጡ ማስረጃዎች አሉ። ሆኖም ግፉን የፈጸሙት አካላት ተጠያቂ እንዲሆኑ እየተሰራ አይደለም። እነዚህ አካላት ተጠያቂ ካልሆነና ተበዳዮች ፍትህ ካላገኙ በኢትዮጵያ ሰላም ሊመጣ አይችልም። will be brought to justice. Does he agree that there can be no peace without justice? ለበርካታ ዘመናት ለራስዋ ያረረች የኢትዮጵያ አንዳር ድንበር ስታስጠብቅና የኢትዮጵያዋና የውጭ ምንዛሬ ምንጭ የነበረችው ትግራይ በትግራይ ህዝብ መስዋዕትነት መብታቸውን ያረጋገጡ ፋሽስታውያንና ወራሪ ኃይሎች በፈጠሩት ክልከላ ምክንያት ትግራይ የረሃብ ምድር ሆናለች።